እሺ ተመልካቾች ባለፈው በሰራሁት ቪዲዮ በሰባት ዌብሳይቶች ውስጥ የትኞቹ ጋር ጥሩ ስራ እንደምናገኝ አሳይቻችኋለሁ። ዌብሳይቶቹ ሰባት ብቻ አይደሉም፣ በጣም ብዙ ናቸው። በአሁኑ ሰዓት ማለት ነው እየገባን መፈተሽ አለብን። ምን አይነት እኛ ስኪል አለን ነው ዋናው። የምንችለውን ስኪላችንን መጻፍም ሊሆን ይችላል። ማንም ሰው ስኪል የለኝም ማለት አይ ሊጻፍላቸው የሚፈልጓሉ ብዙ መጻፍም ራሱ ሙያ ወዳጆች። ስለዚህ እኛ ያለንን ሙያ የትኛው ዌብሳይት ላይ ያሰራል ሚሊዮን ፈልገን መስራት እንችላለን ማለት ነው። ዌብሳይቶች አሉ፣ እሱን መጠንቀቅ ነው። እኔ እንደነገርኳችሁ ባለፈው በአፕወርክ ላይ ሳይን አፕ አድርጌ እጅግ በጣም ብዙ ስራዎች እየመጡ ነው። ግን እስካሁን ስራ አልተቀበልኩም፣ ምክንያቱም ጊዜ ስለሌለኝና ቢዚ ስለሆንኩኝ ነው። ግን ስራ ሲቀበልና ስሰራ ምን ያህል እንደከፈሉኝ እንዴት እንደከፈሉኝ አሳያችኋለሁ ማለት ነው። ማር እንፈልጋለን ካላችሁ ትችላላችሁ። በማንኛውም ዩቲዩብ ላይ ገብታችሁ የፈለጋችሁትን ትምህርት እና የፈለጋችሁትን ኮርስ ፉል ኮርሶች አሉ በነጻ መውሰድ ትችላላችሁ። በሚቀጥለው ግን እኔ የሰራሁትን ስራ አሳያችኋለሁ። እውነት ነው፣ ሞክሩት። ማረጋችሁ እንዳረሱ ባይ ባይ።